ራይስ ታርሚ ቲቪ ኢትዮጵያን ይመልከቱ ስሜ መሳይ ዘበና ይባላል ከኳታር ነው የመጣሁት እግዚአብሔር ያደረገልኝ ነገር ልጄ በጣም ታሞ ነበር እና በሽታውም አናውንኮዝ ነው የነበረ እና ፎቶግራፍ አለኝ እዚህ የነበረው ሁኔታ ጠቅላይ ማኖት ሆስፒታል ተኝቶ በነበረበት ሰዓት ላይ ሆጡ በጣም እንደዚህ አብጧል በቃ በአጥንቱ ብቻ ነው የቀረው ስመጣ ደነገጥኩኝ ምንም አላደረግኩም እዛ ሀኪም ቤት ከሄደ በኋላ ነው የመጣኝ እዛ እታች ሳሪስ በነበረበት ሰዓት ነው እዛ መጣው ጽላይ እሱንም ይዤ መጥቼ ነበር ከሆስፒታል ላይ ላይኑን አውጥቼ ጎሚት ምናምን ሲያደርገው ከባለቤት የጋሸኘውትና እዛ እንዲተኛ አደረግኩኝ ዘይቱን እዥ የትኩኝ ተስፋ የተቆረጠ ነገር ነበረና እና አናሁን ኮዝ ነው መጨረሻ ላይ እንትን ስንል በኒጂቲዩብ በአፍንጫ ውስጥ ሆዱ ስላበጠ ፈሳሽ ወጡ ከዛ ቲቪ ተገኘ ብሎ መጨረሻ ሊሄድ አካባቢ ሲል የቲቪ ድራግ ጀመሩለት ግን ያው እኔ እግዚአብሔር እንደሚችል እንትን አደረግ ዶክተሯም እዥ ላ ፈልጋለው በቃ ይቁም እኔ የመጣው ትዛ ነው እና ወረቀት እ ስለመጣው እ ሄዳለሁ ስላት ምን ይሰራል ምናምን አለች እኔ ጌታ እንደሚችል አምናለው ክርስቲያን ነኝ አልኳትና ዘይቱን ብቻ እየቀባው እ የትኩኝ መጨረሻ ላይ ደብቄው ይዤው ወጣው እግዚአብሔር ረቶኝ አይሮፕላን ውስጥ እስከሚገባ ድረስ ምንም እንትን አላለም ትንሽ ሲያዩት ቪዛውን አዩና ሲያዩት መደናገጥ ነገር አሉ ከገባ በኋላ ነው እንደገና በቮሚት እያደረገው ሄደ ዳይሬክት ሆስፒታል ገባ ሆስፒታል ከገባ በኋላ ወደ ሌላ ከፍተኛ ሆስፒታል ላኩት በተኛበት በኋላ እኔ እዛ እንትናሉ ሰርጂካል ይገባል ሆዱን አራት ስፔሻሊስቶች አዩት የተለያየ ነገር ብዙ ስፔሻሊስቶች ቻሉ ለቀዶ ጥገና አራት ስፔሻሊስቶች አይተውት በጣም አለ የሚባል ሆስፒታል ነው ሲድራ ሆስፒታል ኳታር ውስጥ ካዩት በኋላ ግራ ተጋቡ በቃ ኦአር መደረግ ኦፕራሲዮን መደረግ አለበት ሲል ስታለቅስ ሰውነት የለውም እኔ አንድ የገባይን ነገር ስላለ ምንም ነገር አይሆንም ጌታ ያለው ነው ብዬ ዝም ብዬ መቀባት ጀምሩ Ulat tanya akan matunda, በቃ አይሆንም አሉ ከሁለት ከሶስት ቀን በኋላ ሰውነቱ እየተሻለ እየተሻለው እየተሻለ መጣና በ15 ቀን ውስጥ ይውጣ በቃ እዚህ የተገኘውም ነገር እዛ በጠቅላላ ምርመራ ታደርጎ ምንም አይነት በሽታ አልተገኘበት በቃ እዚህ ስለተጀመረ ከማለት ያንን መድኃኒት እየቀጠሉለት ነው እና ክትትል ያደርጉለን ነበር በቃ ከሞት በቃ ብዙ ሰዎች ያውቃሉ እዛ ኳታር ቅዱሳን በተለይ ሚራክል ነው የሆነ ከሞት ወደ ህይወት እንዲቀየር ሆነ እግዚአብሔር ረዳኝ እግዚአብሔር አመስግኑልኝ ከዛም በኋላም ደግሞ ወረቀት እዛ ለ ለማውጣት ትንሽ አንዳንድ ዶክመንት ይጎል ነበር እና እኔ የነበርኩበት የምሰራበት ካምፓኒ አልጽፍልም አሉ ልጅ አብሮ እንዲ መጻፋለ አንወሲም ይጻፋለ ባክ የአንቺን ካመጠር ችግር የለም ብዬ ዛ ይቀብተን ኢሚግሬሽን ከተትን ጎሉ አለ ሁለተኛ ቀን ዝም ብለን ስንሄድ በቃ አምጡ ብለው የልጁን ወረቀት ሰርቶ ከኛ ጋር ኑሯል አሁን ያለበት ሁኔታ የአምስት ዓመት ልጅ ሆኗል እግዚአብሔር ለዚህ አድርጎኛል እና እግዚአብሔር በዚህ ቤት ቤትብሔርና ክብሮት ይሞታል የተባለ ነበር በቃ ተስፋ በተቆረጠበት ነገር ላይ ነው እና እግዚአብሔር እየሰር ብዙ ሰዎች እንደ እንትን ፌዝ ነበረ በቃ ለምን አመጣው ክርስቲያን ሁኖ የሚያሟሩቱ ሰዎች አለ አሁን ስንናገር ቀላል ይመስላል ግን በቃ ፊዚካሊ ስጋው ለራሱ አልቆ ሆዱ እንደዚህ እንትን አድርጎ ነበር እግዚአብሔር በዚህ ቤት ይሰራል በዛ ዘይት ውስጥ አልፎ እግዚአብሔር ልጅም ፈውሶታል አንዳንድ ነገሮችንም አስተካክሏል እግዚአብሔር መልካም አባት እንኳን ደስ አለ እንኳን ጌታ ረዳ ከዚህ የሚበልጥ ነገር ገና ታያለን አሜን ተባረክ አሜን ክራይስት ታርሚ ቲቪ ኢትዮጵያን ይመልከቱ አሀቢባ ሙሴን የሚባለው እዩን እኔ በጣም ነው መወድክ በጣም ነው ማከብርክ አንተ ስትጨነቅ እኔ እናትህ ራሱ እንደዚህ የምትጨነቅ አይመስለኝ ጌታ ምስክሬ ነው በጣም ነው ምወድ ግጅ ጋርቄ እግዚአብሔር ይባርክ ልጆችን ይባርክል ሚስትህን ቤተሰብ በሙሉ ይባረኩ እድሜ ጨምርል እኔ የሆነ የሆነልኝ ነገር ቢኖር ታመሜ ነበር ጡት ካንሰር እና ጌታን የሚያገኘሁት እዛ ሻሸመኔ ነው ምኖረ እያለ ነበርኩኝ ሻሸመኔ መጥቼ ጌታን አገኘሁኝ ከዛ ካንሰራ ያመኝ ነበረ ሲያመኝ አክንቤት ሲሄድ በጣም ጡቴ ሲያመኝ አክንቤት ሄድኩኝ ካንሰር ነው አሉኝ ካንሰር ነው ሲሉኝ ካንሰር ኔ ጋ አይሰራም የዩ አምላክ ምን ይሰራል ካንሰር ኔ ጋ አይሰራም በፍጹም ካንሰር ጋ አይመጣም አልኩኝ ከዛ አይ ሄድ አሁን ከትንሽ ጊዜ በኋላ ሄደሽ የሆነ ናሙና አለ ተወስዶ ውጭ ሀገር ይመረመራል ረ ውጭ ሀገር ውጭ ሀገር ትላላችሁ እንዴ ሀኪም ኮ ውጭ ሀገር ሳይሆን ኢትዮጵያ ውስጥ ነው ያለው እዩ ይባል ሀኪም አለ እሱ ጋር ነው የሚሄደው አልኩኝ ከዛ እዩም ሀኪም አለ አልኩት ምን ማለትሽ ነው እዩ ማለት ማን ነው አለኝ የኢየሱስ ክርስቶስ ልጅ ነው አልኩት ሰውዮ ደነገጠና በይ ዞር በይ ምናምን አለኝ ዞር ላለው ችግር የለም አሁንም ቢሆን እዩ ጋር ነው የሚሄደው እወቀው እሱ ላይ የእግዚአብሔር ቅባት አለ እሱ ጋር ሄጄ በሩ ራሱ ብረት እፋወሳለሁ እሱ ጋር ነው የሚሄደው አልኩኝ ከዛ ተነስቼ እያመመኝ የሆነ ወንበርም አልነበረም የሆነ ልጅ ለምኛ አንንትንጉ ሰጠኝና ፕሮግራም ተካፍዬ እንደምንም እያመመኝ ቤቴ ሄድኩኝ ቤቴ ሄጄ ጠዋት እንደ ፓረስታሙን ማለት ነው ጠዋት አንድ ማታ አንድ ስድስት አላ ሌሊት ደግሞ ቲ ቻናሉን ከፍቼ ማለት ነው የዩ አምላክ አንተ እኔን ፈውስ በዚህ ዘይ የአንተ ቅባት ነው ይሄ በዚህ ቅባት እኔ ይፋወሳለሁ የዩ አምላክ አንተ እርዳኝ ደግፈኝ ብዬ ያንን ከቀመስክ በኋላ ስድስት አላ ቁጭ ብዬ ነው በቃ ቻናሉ ማየው ከዛ ወደ አንድ ወር ከሆነኝ በኋላ አኪም ቤት ስመረመር አረ ካንሰር የለም ምንም የለም አለኝ መጀመሪያ የጡት ካንሰር የተባለ ከዛም በኋላ እንደገና ኪንታሮትም በጣም ያሰቃየኝ ነበረ በጣም መቀመጥ አልችል እግሬ ሁሉ ያስነክሰኝ ነበር ከዛ ኪንታሮቱም እጅ ስታይ ኪንታሮቱም ልም ብሎ ጠፋ ከዚህ በላይ ለጌታ እለልታ ከጭብጨባ ጋር ሀሌሉያ እዛ ደግሞ ሶስተኛ ምስክርነት ወንድሜ ነበረና ና በረንዳ ነው የሚያድረው ው ቤት ውስጥ ቤተሰቦችን እንዳለ መርገም ነው የጨረሳቸው በየሁለት ዓመት አንዳንድ ሰው ይሄዳል በቃ የሚገበር ነገር አለ ከዛ አንድ ወንድሜ በረንዳ ነው የሚያድረው ይሰራል በቃ ይጠጣል ጫት ይቅማል በረንዳ ነው የሚያድረው ከዛ አንድ ቀን ሄድኩና አንዌን ትንጉን ወንድሜ እንደምንም የሆነ ሰልባች ከሰው ለምኝ ገዝቼ አንዌን ትንጉን አርጌ ልብስ ልበሰው አልኩት ለምን ልበስ ልበስ ሰው ይስቅ ይስቅብሃላል ከዛ ሺ ብሎ ለበሰልኝ ወዲያውኑ በሳምንቱ ጓደኛው ጠርቶ አንቺ የምናርገሽ ነው ልጅ እኮ ጤነኛ ሆኗል ስራ ፈልጉልኝ ስራ ልስራ እያለ ነው አለኝ ስራ ፈልጉልኝ አለ ስራ ፈልጉልኝ እሺ ስራ ፈልጉለት ከዛ እዛ ነው የሚሰራው መርካቶ ላይ ስራ ተገኝቶለት ስራ ጀመረ እህቴ እኮ የሆነ ነገር አድርጋም ተፈወስኩኝ ብሎ ለነዛ ሰዎች ያወራል እግዚአብሔር ክብሩን ጠቅልሎ ይውሰድ እሱ እንደገና አንድ ልጅ ነበረኝ ወንድ ልጅ አለኝ የአስር አመት ልጅ ነው አባቱ ይዞብኝ ጠፍቶ ድምፁ ጠፋብኝ ሰባት አመት ድምፁን ሳልሰማ ከዛ ደውሎ እዚህ ጋር የሆነ ጉሙዝ ልጅ እዚህ ጋር ሲመሰክር ጌታዊ በኩላሊት ኢንፌክሽን ድኗል ተብሎ ከአሶሳ በአየር ይዘውት መቶ ሲመሰከሩ አየው የእኔም ልጅ አሶሳ ነው ጌታዊ ድምፁን አሰማይም ብዬ ስጸል ወዲያውኑ ደውሎ እንዴ ልጅሽ እኮ ደህና ነው አየሁት ሄጄ የሆነ ሰውዬ ማለት ነው እኔ ማቀው ሰው ነው አየውት እኮ ልጅሽን በጣም ወፍሮ ተስማምቶት ነው ያለው አለኝ እግዚአብሔር ይመስገን ክብር ስጡ ካንሰሩ ጠፍቷል ከንታሮቱ ጠፍቷል ይሄ መርገም ጠፍቷል ወንድምሽ ደናው በረከት በበረከት ኮ ነው ፈውስ ወደ ቤታችሁ ይግባ እግዚአብሔር ከአንቺ ጋር ነው